ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? ዛሬ ደግሞ እንግዲህ ለየት ባለ አይዲያ መጥቻለሁኝ። ተወዱታላችሁ ብዬ በጣም ተስፋ አደርጋለሁ። አብራችሁን ሁኑ። ለዛሬ ይዤላችሁ የመጣሁት እንግዲህ የፍቅር ግንኙነታችን ጠንካራ እንዲሆን ወይንም ደግሞ ሮማንቲክ የሆነ የፍቅር ግንኙነት እንዲኖረን የማይሰለች የፍቅር ግንኙነት እንዲኖረን ምን ምን ነገሮችን ማድረግ አለብን የሚለውን ነጥብ ይዤላችሁ መጥቻለሁ። መላዎች ናቸው። የመጀመሪያው ነጥብ የሚሆነው በፍቅር ግንኙነት ወቅት የአካላዊ ንክኪ፣ ለምሳሌ ከስራ ስንገባ ሊሆን ይችላል ወይ ወደ ሆነ ቦታ ስንወጣ የትዳር አጋራችንን ወይንም ደግሞ የፍቅር አጋራችንን ስመን ብንወጣ ወይም ስንመጣ ደግሞ በመተቃቀፍ ብቻ አካላዊ ንክኪ እንዲኖረን ማድረግ የፍቅር ግንኙነታችንን ያሳድገዋል ተብሎ ይታሰባል። እንደገናም የመጀመሪያውም ነጥብ ነው ማለት ነው። ሁለተኛ ደግሞ ግልጽና ነፃ የሆነ ኮሚኒኬሽን እንዲኖረን ማድረግ ነው። በመሃላችን አንዳችን ያለ አንዳችን የሚሰማንን ነገር ፍቅራችንን ሊሆን ይችላል፣ እወድሻለሁ ሊሆን ይችላል፣ ኦር ደግሞ ችግሮችንና እንከኖችን ስናይ ለምን እንደዚህ ያደረግሽ ተባብለን ነፃ ሆነን እንድንነጋገር በመጀመሪያ ያንን ነገር ቢውልድ ማድረግ አለብን። ነፃ የሆነና ፍሪ የሆነ ኮሚኒኬሽን እንዲኖረን ማለት ነው። ሶስተኛ ደግሞ የአዳዲስ ነገሮችን እርስ በርስ ኮኔክት የምንደራረግበትን አዳዲስ ወይዎችን መፈለግ። ለምሳሌ ያክል ፍቅረኛ እያለን ሲኒማ ቤት እንሄዳለን፣ ካፌዎች ምናምን እንሄዳለን። ልክ ትዳር ሲሆን ቤት ውስጥ ብቻ ይገደባል። ከዛ ውጪ ግን አንዳንድ ጊዜ ደውለን የትዳር አጋራችን የት ነህ እናና ሲኒማ ነ ወይ ቲያትር ነ ሊሆን ይችላል፣ ወይንም ደግሞ ወክ ማድረግ ሊሆን ይችላል። ብቻ እናንተ የሚያስፈልጋችሁና የሚያስደስታችሁ ነገር ቤት ውስጥ ከምትገናኙበት የጋራ ነገራችሁ በዘለለ አዳዲስ ነገሮችና ሜቶዶችን መፈለግ ለፍቅር ግንኙነታችን እንዲጠነክርና ሞር ሮማንቲክ እንዲሆን ያደርገዋል ማለት ነው። አራተኛው ወደር ያልተገኘለትና ምርጥ መላ ነው። ምንድነው? አለመግባባቶች በፍቅር ግንኙነት ጊዜ በተለያዩ ሀሳብ አለመግባባቶች ሊኖሩ ይችላሉ። እነዛን አለመግባባቶች ግን ይዘናቸው ወደ አልጋ አለመሄድ፣ አለመተኛት ማለት ነው። ማለት ምን ማለት ነው? አለመግባባቶች ሲፈጠሩ እዛው መፍታት ሰዓታት ሊወስድብን ይችላል። ግን ያኛው የመጣብን አለመግባባት ቀናትን ወራትን እየወለደ እርስ በርስ እንዲያሌ ለምንድን ነው ይሄ የሆነው ለምንድን ነው እያለን ነገሮችን በጣም አስፍተንና ኔጌቲቭ በሆነ መልኩ እንዳንረዳ ችግሮቻችንን ወዲያው የመፍታት ልምድ ቢኖረን በጣም ጥቅም አለው። ስለዚህ ያው ብዙ ጊዜ እንደሚባለው ችግሮቻችሁን ወደ አልጋ ይዛችሁ አትሂዱ፣ ወደ አልጋ ፍቅራችሁን፣ ልጆቻችሁን፣ ቤተሰባችሁን ይዛችሁ ሂዱ ማለት ነው። አምስተኛው ደግሞ ኮምፕሊመንት መሰጣጣት ነው። ለምንሰራው ስራ ለምሳሌ ሚስቶቻችሁ ወይም የፍቅር አጋሮቻችሁ ራሳቸውን ወይ ፏ ብለው ሊሆን ይችላል ወይ ደግሞ ቤታቸውን አጽድተው ልጆቻችሁን በደንብ ተንከባክበው ሊጠብቋችሁ ይችላሉ እና ይህንን ያደረጉት እነሱ ስላሉ ያንን ነገር መደረግ ስላለበት ነው እና ለዛ ነገር ኮምፕሊመንት መሰጣጣት በጣም አሪፍ ነገር ነው። ባሎቻችሁ አንተ የኔ ጀግና ነህ፣ ጎበዝ ነህ፣ ይህን ነገር ስላደረግ በጣም አኩርተኸኛል፣ ጎበዝ ነህ እያላችሁ አንዳችሁ ለአንዳችሁ ያላችሁን አድናቆትና ለሚሰሩት ነገር ደግሞ ክሬዲት መስጠት ያላችሁን ነገር ያላችሁን ግምት ከፍ ያደርገዋል። ስለዚህ ይህንንም እንደ ልምድ እንድትይዙት አሳስባለሁ ማለት ነው። ስድስተኛ መላችን ደግሞ ምንድን ነው እንግዲህ የጋራ የሳቅ ጊዜያችንን ማመቻቸት ነው። ሁልጊዜ ነገሮች በቁም ነገር በጣም በሚያጨናንቁ ነገሮች ለምን ህይወት ሁልጊዜ አልጋ ባልጋ አይደለችም እና የሚያጨናንቁን የምናስብባቸው ነገሮች ይኖራል እና የምንስቅባቸውንም የምንዝናናባቸውን ሞመንቶች አብረን የምናደርጋቸውን ነገሮች መፍጠር በጣም ለፍቅራችን እንዲያብብ ከሚያደርጉ ነገሮች መካከል አንዱ ነው ማለት ነው። የመጨረሻውና ሰባተኛው በጣም ጠቃሚው መላ ደግሞ ምንድን ነው? ስለ ወደፊት እቅዶቻችን ሊሆን ይችላል፣ አብረን ስላለን ነገር፣ ስለ ጋራ ነገሮቻችን። ያው አንዳንዴ ሰዎች ባለማወቅ ብዙ ጊዜ በማወቅ ላይሆን ይችላል ለማናደድ እኛን ለማናደድ ወይ ምናምን ላይሆን ይችላል፣ ግን ባለማወቅ እኔ እያሉ የሚያወሩበት ነገር አለ። ስለ ወደፊት አላማቸው ምናምን ምንም የማይነጋገሩበት ሁኔታ ይፈጠራል እና አንዳንድ ጊዜ እኔ ብቻ ማለት ያንን ሰው ከፕላናችን ውጪ እንደሆነ እንዲያስብ ያደርገዋል። ስለዚህ ያ ሰው የኛ የህይወት አጋር ነው። ህይወታችን ውስጥ እያንዳንዱ እርምጃችን ውስጥ ያ ሰው እንዳለ ፊውቸራችን ውስጥ እሱን እያካተትን ማለት ነው። አብረን እንዲህ ብናረግ ጥሩ ነው፣ ይሄ ነገራችን ብናስተካክል፣ እንትን ብንገዛ፣ እንትን ብናደርግ እያላችሁ ስለ ወደፊት እቅዶቻችሁ በሰፊውና ባላችሁ ነገር ማውራት አለባችሁ ማለት ነው። እንግዲህ የነገርኳችሁ ሰባት ምርጥ መላዎች ናቸው። እነዚህ ነገሮች ሞክራችሁ እንግዲህ የተሳካላችሁ ሰዎች ኮሜንት ላይ ታስቀምጡልኝ ያላችሁ። ለሚቀጥለው ደግሞ ሌላ እንደዚሁ የፍቅርን ሪሌሽንሺፖቻችንን ሊሆን ይችላል ሌሎች ግንኙነቶቻችንን የሚያጠናክሩ ነገሮችን ይዤላችሁ ቀርባለሁ። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁት ላይክ፣ ሼር፣ ኮሜንት ማድረግ እንዳትረሱ። ይህ ቤሪቲዩብ ነው። ለቤሪቲዩብ አዲስ የሆናችሁ ደግሞ ሰብስክራይብ ያደረጋችሁ እንዲሁም ደግሞ ጎን ላይ ያለችውን የደወል ምልክት እየነካችሁ እንደዚህ አይነት አዳዲስና ጠቃሚ የሆኑ ቪዲዮዎች ሲለቀቁ እንዲደርሳችሁ ይሆናል። አመሰግናለሁ።